እንትን ነው እንግዲህ ያው እዛ ነው ያ ፊልም ቪዲዮ ቤት ተከፍቶ እንግዲህ ያለ አይደለ አናውንስ ሲደረግለ እየተዞረ ስለ ፊልሙ ትንሽ ያው መጥራታቸው ነው። እንዴት ናችሁ? ዛሬ መቼም የመጣላችሁ ፊልም ተዛሬ በፊት ሞተላችሁ አቅም እኮ ምክንያቱስ ቤተሰብ ያለ ቤተሰብ ውስጥ የሚኖር ችግር ነው። ምንድን ነው ችግሩ? ሁለት ባልና ሚስቶች አሉ። ለእነሱ ሁለት ልጆች አላቸው። ሁለቱ ልጆች ጋር ያለ እድገታቸው ጨርሶ ሌላ ልጅ ይወልዳሉ። ባልና ማነው አባትና እናታቸው ሞቱባቸው በአዘን ተቆራምዶ ያለ አለ። እንደገና ደግሞ እነዚህ ሁለቱ ትዳር መስርቶ ለየብቻ ነው የሚኖሩ። ለየብቻ ኖር አንደኛው ትልቁ መቼም አብናረ መጥፎ ሰው ነው እኮ ለሱ ተለበች ጋር ይመሳጠርና ተለበች ጋር ደግሞ ሌላ ዝርፊያ ነው የሚያካሄድ። እዛ ደግሞ ዞርፎ ተለበች ጋር የሚሰራ ስራ መታችሁ ተመልከቶ አሪፍ ፊልም ነው መቼም